አልኮል ጠጥተው የሚያሽከረክሩ ግለሰቦችን መቆጣጠሪያ መሳሪያ ስራ ሊጀምር ነው። በመጪው ሐምሌ አልኮል ጠጥተው የሚያሽከረክሩ ግለሰቦችን መቆጣጠር የሚያስችለው መሳሪያ ስራ ላይ እንደሚውል የአዲስ አበባ ፖሊስ ኮሚሽን አስታወቀ። በኮሚሽኑ የትራፊክ ቁጥጥር መምሪያ ኃላፊ ምክትል ኮማንደር ግርማ ተሰማ እንዳሉት ከሐምሌ ጀምሮ ተደጋጋሚ አደጋ በሚደርስባቸውና በተለያዩ ቦታዎች በመሳሪያው በመታገዝ የቁጥጥርና ክትትል ስራው ይጀምራል። የአልኮል መጠጥ መምሪያ እንዲሁም የፍጥነት ራዳር መቆጣጠሪያ መሳሪያዎች ግዢ መፈጸሙንም የተገለጸ ሲሆን መሳሪያው በተለይም በሌሊት አልኮል ጠጥተውና ከተፈቀደላቸው ፍጥነት በላይ የሚያሽከረክሩ ግለሰቦችን ለመቆጣጠርና የትራፊክ አደጋ ለመቀነስ አስተዋጽኦ ያደርጋል ብለዋል። ለዚሁ ተግባር ውጤታማነት በሶስት ፈረቃ የ24 ሰዓታት ቁጥጥር እንደሚጀመር ነው የተናገሩት። ወደ ተግባር ከመገባቱ አስቀድሞ ስለ መሳሪያዎቹ አጠቃቀም ስልጠና እየተሰጠ መሆኑን ምክትል ኮማንደሩ የጠቆሙ ሲሆን በተጨማሪም መንጃ ፍቃድ ሳይኖራቸው በሌሊት የሚያሽከረክሩ ግለሰቦች መኖራቸው የተረጋገጠ በመሆኑ ቁጥጥሩ ጎን ለጎን ይካሄዳል ብለዋል። የዘገባው ምንጭ የኢትዮጵያ ዜና አገልግሎት ነው።